ሃይ ጋይስ እንዴት ናችሁ? ዲቦራ ነኝ። ሸሚዝ አደርግ በጣም ነው ደስ የሚለው። ሶ ሃይ ጋይስ እንዴት ናችሁ? ዲቦራ ነኝ። ዛሬ በድንቅ ቲቪ ፋሽን ቻሌንጅ ተገኝቻለሁ። አብራችሁን ቆዩ። ሶ የመጀመሪያው አውትፊታችን የሚሆነው አርት ጋለሪ ዊዝ ዮር ፍሬንድስ በቴጂ ምን አይነት አውትፊት ይኖርሻል? ሶ አርት ጋለሪ መሄድ ከሆነ ያው ሲምፕልም ሆኜ ከጓደኞቼ ጋር ኮንፊ ደግሞ ሞር ኮምፎርታብል መሆንበትን ልብስ አብረን እንመርጣለን። ሶ እኔ በጣም የጅንስ ሰው ነኝ። ሶ ስለዚህ ይሄኛውን ጅንስ መርጥና ከላይ ደግሞ አይ ቲንክ ይሄ አሪፍ ይመስለኛል። ሶ ይሄኛውን መርጠናል። ቦርሳ ጓደኞቼ ብዙ ጊዜ እቃቸውን እኔ ጋር ነው የሚያስቀምጡት፣ ስለዚህ ቶት ባክ ሊያዝ። ሶ ጥቁር ከውስጥ ጥቁር ስለሆነ የምለብሰው ጥቁር ቀበቶ ሊያዝና ሰዓቴን ጥቁር ስላለ ከውስጥ ጥቁር ስለሆነ የማደርገው እቺ ጥቁር ስላላት እቺኛውን እመርጣለሁ። ከዛ ጫማ ደግሞ ጥቁር አዲዳስ ጫማ። ሶ ይሄኛውን ልብሳችንን ለብሰን ተመልሰን እንገናኛለን። ሶ ዛሬ ይሄኛውን ልብስ የመረጥኩበት ምክንያት አንደኛ አርት ጋለሪ ነው የምሄደው። ሶ አይ ሃቭ ቱ ቢ ኮምፎርታብል እዛ ስንቀሳቀስ ከጓደኞቼ ጋር ነኝ። ሶ እንደምታዩት የለበስኩት ልብስ በደንብ ፓተርኑ ነው የጠበቀ ነው። ጥቁርና ትንሽ ላይት ብሉ ጂንስ ነገር ነው። በጣም ወድጀዋለሁ። ወድ ጋስቲንግ እኔ በጣም ወድጀዋለሁ። ሁለተኛ ጥያቄ what kind of outfit do you prefer if you have a long shopping day at Mercato? መርካቶ ደከመኝ ገና። መርካቶ ምንል ከሆነ ኮምፎርታብል ነገር ነው መምረጥ ያለብን። ሶ ብዙ ጊዜ እኔ ሾፒንግ ስወጣ ከጓደኞቼ ጋር መርካቶን ባይሆን ኤኒዌር ሲሄድ ታይት ወይም ደግሞ ቱታ ወይም ደግሞ የሆነ ኦብቪየስሊ ጅንስ አለብስም። ሶ ታይት ነገር ነው የምለብሰው። ታይት ነገር፣ ሰፋ ያለ ነገር ምናምን፣ ቀለል ያለ ነገር ብቻ። ስለዚህ ኦብቪየስሊ ታይት ነው የምመርጠው። ሰፋ ያለ ቲሸርት ያ ትንሽ ቅዝቃዜ ስለሆነ ሁዲ ይዛለሁኝ ማለት ነው፣ አየሩ ስለሚቀዘቅዝ። ሜቢ ግን ከሞቀ ያው ቲሸርት ስላለ ማውለቅ እችላለሁኝ። ሶ ይሄኛውን ይዛለሁኝ። አንዳንድ እቃዎች ስለሚቀመጥባቸው ተለቅ ያለ ቦርሳ ይዛለሁኝ። ጫማ ደግሞ እንዳልኳችሁ ሾፒንግ ስንወጣ ኮምፎርታብል ነው መሆን ያለብን ሁልጊዜ፣ እና መርካቶ ደግሞ ከሆነ የምንውልበት ሾፒንግ ከሆነ ደግሞ በጣም ኮምፎርታብል መሆን ስላለብን ይሄኛውን ነው የምመርጠው። ክሮክስ ነው የምመርጠው ማለት ነው። ሶ ይሄኛውን ደግሞ ቀይሬ ይመጣና ምን እንደሚመስል አብረን እናያለን። ሶ የመርካቶ የሾፒንግ አውትፊታችን ይህንን ይመስላል። እንግዲህ እንደምታዩት ቀለልም ዘነጥም ብዬ ይህንን ይመስላል ማለት ነው። አሁን እንደፈለግኩኝ መንቀሳቀስም ምንም ማድረግ እችላለሁ፣ አይደክመኝም። ሶ ቦርሳዬ እንደምታዩት ክፍት ነው፣ ግን ለእናንተ ልምከራችሁ፣ ስልክ የምትይዙ ከሆነ እዚህ ደበቅ ነው። እኔ ደበቅ ነው የማደርገው፣ ቦርሳ ውስጥ አልይዝም። ሶ ሁዲውን ደግሞ ሳደርግ ምን እንደሚመስል ላሳያችሁ። ሶ ዝናብ ሲዘንብ እንደዚህ ሁዴን አድርጌ ዘንጬ ሾፕ ማድረግ እችላለሁ ማለት ነው። እንዳልኳችሁ ስልኬ የማስቀምጥበት ቦታ እዚህ ተደብቃለች፣ ግን ኤኒዌይ በጣም ኮምፎርታብል ነው። ዝናብን ቢዘንብ ካልዘነበ ደግሞ ከኋላ ጣል አድርጌ እንደፈለግኩኝ ሾፕ ማድረግ እችላለሁ ማለት ነው። አሁን ደግሞ ወደ መጨረሻው ጥያቄ እንሄዳለን። ሰው የመጨረሻ ጥያቄያችን የሚሆነው ዩር ዳድ ስትለብሺ ደስ የሚለው አለባበስ። በእርግጥ አባቴ ሁሉንም አለባበሴን ይወድልኛል፣ ግን በጣም የሚወደው ሸሚዝ ሳደርግ አላውቅም፣ እሱ ሸሚዝ ስለሚወድ ነው መሰለኝ። ሸሚዝ ሳደርግ በጣም ነው ደስ የሚለው። ሶ ሸሚዝ ነገር እስኪ እንምረጥ። ሶ እቺ ነጭ ሸሚዝ አይ ቲንክ ይሄኛውን ሸሚዝ እንመርጥና ከዚህ ሸሚዝ ጋር የሚሄድ ደግሞ ሱሪ፣ ይሄ ሞር አሪፍ ይመስለኛል። አይ ቲንክ ይሄ ዛራ ጅንስ ከነጩ ሸሚዜ ጋር ቆንጆ የሚሆን ይመስለኛል። ጫማ ደግሞ ሶ ከላይ ነጭ ነገር ስላደረግኩኝ ይሄን ስኬቸርስ መርጣለሁኝ። ሶ ሸሚዝ ካረኩኝ ትንሽ ሰፋ ስለሚል ከተት አድርጌ ነገር ስለማደርገው ቀበቶ ይዛለው። ሶ ከቀበቶ ጋር ደግሞ ማች የሚያደርግ ቦርሳ
ያንገት አይ ቲንክ ይህን ቪዲዮ ሲያሮስ ፋዘር በጣም የሚወደው ይመስለኛል። ሰው ይሄን ለብሰን ምን እንደሚመስል የአባቴ ምርጫ ምን ይመስላል ብዬ ያሰብኩትን ምን እንደሚመስል አብረን እናያለን። ይሄኛውን አውትፊቴን አባቴ በጣም እንደሚወደው እርግጠኛ ነኝ፣ ምክንያቱም ነጭ ሸሚዝ ስለሚወድ። ሰው እግን እዚህ ላይ ትንሽ ቅዝቃዜ ስላለ ቬስት ብጨምርበት ደስ ይለኛል። ስጨምርበት ደግሞ ቬስቱን ምን እንደሚመስል እናያለን፣ ካልሆነ ደግሞ ይቀራል። ፎከሱ ሸሚዙ ስለሆነ ሰው ወዲ ጋይስ ቲንክ ያምራልና እኔ ወድጀዋለሁ። ሶስት ከለር ነው ያለው ልብሴ፣ ሶስት ከለር ነው። ብሉ አለ እዚጋም፣ ብሉ አለ፣ ዋይት ጫማይም ነጭ ነው። ሶ ትንሽ ጫማ የተሸፈነ እንጂ ጫማይም ትንሽ ብሉ ነገር አለው። ሶ ቀበቶዬ እና ቦርሳዬ አንድ አይነት ነው። አባቴ በጣም ነው የሚወደው። ሶ ዛሬ በድንቅ ቲቪ ፋሽን ቻሌንጅ ላይ ነበረን ቆይታ ይሄንን ይመስላል። በጣም እንደወደዳችሁት ተስፋ አደርጋለሁ። ሶ ድንቅ ቲቪ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ባይ